በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ዓይነ ጥላ ክፍል 15። ዓይነ ጥላና ግለ ወሲብ በወንዶችና በሴቶች ላይ። በክፍል 14 ዓይነ ጥላ ዓይናችን ላይ በመቀመጥ በማቅበዝበዝና በፍትወት እንዴት እንደሚፈትነን አይተናል። በዚህ ክፍል ደግሞ የዘመናችን የወጣቱን ችግር እንመለከታለን። የቅዱሳን አምላክ ቅዱስ እግዚአብሔር ሚስጥሩን ይግለጽልን። ወዳጆቼ፣ እድሜ ዘመናችንን የጥንት ጠላታችን የሰይጣን መጫወቻ እንዳንሆን ሀፍረትን ለጊዜው ገፈፍ አድርገን ፍሬፍሬውን እንማማራለን። ምክንያቱም በግለ ወሲብ የሚጠቁ ወንድም እህቶቻችን ችግራቸውን ለሰው ለማማከር ንስሐ ለመግባት አንዱ ችግራቸው ሀፍረት ስለሆነ ነው። ዓይነ ጥላ እግዚአብሔር በሰጠን ሳይሆን ራሱ በቀደደልን የክፋትና የጨለማ መንገድ በመምራት ብሎም ሕይወትን በማበላሸት ተወዳዳሪ የለውም። የዚህ መንፈስ አንዱ ጠባይ አፈንጋጭነቱ ነው። ይህንን የማፈንገጥ ጸባይ በእኛ ሕይወት ውስጥ በማስለጥ ከተፈጥሮ ውጪ የሆኑ ማወሰቦችን ያለማምደናል። ከዚህ ቀደም እንዳየነው ዓይነ ጥላ ከማህፀን ከአራስነትና ከጊዜ በኋላ ወደ ሕይወታችን በመግባት በራሱ ተንኮል በመቃኘት ከተፈጥሮ ያፈነገጠ ሕይወት እንዲኖረን ያደርገናል። በዚህ ጠባዩ የእሱን መርገም በእኛ ሕይወት በመድገም የእርግማን ትውልድ ያደርገናል። ከሁሉም የሚከፋው በመናፍስቱ የሚመጣ ግለ ወሲብ ነው። ምክንያቱም መልሶ በማገርሸት ይጠምደናል። ግለ ወሲብ በሰው ልጆች ሕይወት ጥንታዊ ኃጢአት ከሆነው አንዱ ነው። ግለ ወሲብ በሰው ልጆች ዘንድ መቼ እንደተጀመረ ጥንታዊ የታሪክ ዳራውን ስናይ ቀደምት ጀማሪዎቹ ሮማዎች ናቸው። ዘመኑም ከክርስቶስ ልደት በፊት በ4000 ዓመተ ዓለም ገደማ ነው። ስለ ወሲብ በሮማ ኢምፓየር በዓለም ላይ እጅጉን እንደተስፋፋ የታሪክ መዛግብት ይነግረናል። ከሮማ በመቀጠል ግብጾች ከክርስቶስ ልደት በፊት ከ3000 ዓመተ ዓለም እንደጀመሩ ተመዝግቧል። ጥንታውያን ሮማዎችም ሆኑ ግብጾች ስለ ግለ ወሲብ ከማኅበራዊ እድገታቸው ጋር በማያያዝ ለፍትወት ማብረጃና ለወሊድ መቆጣጠሪያ ይጠቀሙበት ነበር። ይህንን ያወቀው ቅዱስ ጳውሎስም በሮም ለሚኖሩ ክርስቲያኖች እንዲማሩበት፣ እንዲጠነቀቁበት፣ ሴቶቻቸውም ለባሕርያቸው የማይገባውን ሥራ ለባሕርያቸው በማይገባ ለወጡ፣ ወንዶቹ ደግሞ ለባሕርያቸው የሚገባውን ሴቶችን ትተው እርስ በርሳቸው በፍትወታቸው ተቃጠሉ በማለት ጽፎላቸዋል። ሮሚ ምዕራፍ 1 ከ26 እስከ 27። ልብ ካልን ቅዱስ ጳውሎስ ይህንን መልእክት የጻፈው ከጥንት ጀምሮ በሮም ግለ ወሲብና ግብረ ሰዶም ስለተስፋፋ ክርስቲያኖች ከዚህ ጸያፍ ድርጊት እንዲታቀቡ ለማሳሰብ እንደሆነ ግልጽ ነው። ወዳጆቼ፣ ግለ ወሲብን ጠላት ሰይጣን ገና የሰው ልጆች ተፈጥረው በአግባቡ መብዛት ባልጀመሩበት ዘመን ነው ወደ ሕይወታቸው ያሰረጸው። በዚህ መልኩ ሰይጣን ያመጣውን ለሰዎች ያስለመደውን ግለ ወሲብ በዘመናችን በማስፋፋት ዛሬ ላይ አድርሶታል። ብዙዎቻችንም አሰቃይቶበታል፣ እያሰቃየም ነው። ግለ ወሲብ ማለት ተፈጥሯችን ባልሆነ መልኩና መንገድ እርካታን ለማግኘት የምንጠቀምበት የሰይጣን ወጥመድ ነው። ድርጊቱም የራስን አካል በራስ አካል ማርካት ነው። ግለ ወሲብ በወንዶችም በሴቶችም ላይ ይጸናል። ግለ ወሲብ በሁለት መንገድ ወደኛ ይመጣል። አንደኛው በርኩሳን መናፍስት እንደ ዓይነ ጥላና እንደ ዝሙት መንፈስ ባሉ ይመጣል። ሁለተኛው በፊልም በምናያቸው በምናነባቸውና በልማድ በምናደርጋቸው ትዕይንቶች ይመጣሉ። ግለ ወሲብ ከልጅነት እስከ ወጣትነት ባለ ዕድሜ ውስጥ የሚጠናወት አስከፊ ተግባር ነው። ልዩ ልክፍትም ነው። ምክንያቱም ግለ ወሲብን ወንዶቹም ሴቶቹም ከለመዱት በቀላሉ መላቀቅ ይቸግራቸዋል። ለብዙዎች ግለ ወሲብን ከመተው ሺሻን መተው ይቀላቸዋል። መንፈሳዊ ነን የሚሉትም በዚህ ችግር ክፉኛ ይጠቃሉ። ይህ ድርጊት እግዚአብሔር ቆርጦ ካልጣለልን በስተቀር አንዳንዶቹ በምክር በንስሐ በጸበል መተው ይቸገራሉ። ድርጊቱም እንደ ኮሶ ሲጣባ ግራ የሚያጋባ ሕይወት ውስጥ ይከተናል። ሌላ ችግሩ ግለ ወሲብን በእጁ መፈጸም የጀመረ ሰው ምናልባት ትቶት ወደ ትዳር ዓለም ውስጥ ሲገባ ትልቅ ችግር ይገጥመዋል። ራስን በራስ ማወሰብ ለምዶ የተፈጥሮ የሆነውን ሕጋዊ ሩካቤ እምብዛም ላያስደስተው ይችላል። ብዙ ወንዶችና ሴቶች በእጅ የሚፈጸም ግለ ወሲብን ከትዳር በፊት ይፈጽሙታል። ይህም በተግባር የሚፈጸመውን ሩካቤ በመፍራት በራሳቸው ሕይወት የግላቸውን ይፈጽማሉ። የግለ ወሲብ አንዱ ችግር ዘርን ያለ አግባብ ያለ ቦታው በማፍሰስ በኃጢአት ላይ ኃጢአትን መጨመር ነው።
ስንት ለሀገርና ለወገን ለቤተክርስቲያን የሚጠቅሙ ዘሮች ያለ ቦታቸው ወድቀዋል። ሴቶች ደናግላቸውን ከመጠበቅና ደፍረውም ተፈጥሯዊ ሩካቤም ለመፈጸም ከመፍራት አንጻር ግለ ወሲብን በአልጋቸው ላይ ይፈጽማሉ። ግን በእነዚህ ሁሉ ድርጊቶች የዝሙት መንፈስ ትልቅ ሚና ይኖረዋል። ዝሙትን አልፈጽምም ብለን የሥጋ ንጽህናችንን ብንጠብቅም በግለ ወሲብ በመፈተን ንጽህናችንን እናጎድላለን። ሴቶቻቸውም ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባው ለወጡ የተባለው ይኸው ነው። ሮሜ ምዕራፍ 1 ቁጥር 26 ሰይጣን ምናልባትም ኃጢአት እስከማይመስለን ድረስ እየመከረ በግለ ወሲብ እያሰከረ ትውልዱን ይጫወትበታል። ይህንን ድርጊት የሚፈጽሙትም ቅዱስ ዮሐንስ እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ በማለት በእጅጉ ይገስጸናል። ዮሐንስ ምዕራፍ 8 ቁጥር 44 ዓይነ ጥላና የዝሙት መንፈስ እኛን ለግለ ወሲብ በመጥመዱ ሁለት ጥቅምን ያገኛል። በተለይም ሰውን ከተፈጥሮ ውጪ ዓይን አፋር በሚያደርግ ዓይነ ጥላ ግለ ወሲብን ያስለምዳል። አንደኛው ተፈጥሯችን ባልሆነና በማይስማማን መልኩ እርካታን እያገኘን ግለ ወሲብን በማቆራኘት ከተፈጥሮ ሩካቤ ማስወጣት ሲሆን፣ በግለ ወሲብ ምክንያት የኃጢአታችንን ሂሳብ ከፍ በማድረግ ከፈጣሪ ማጣላትና መቆራረጥ ነው። ሰይጣን በግለ ወሲብ እነዚህን ሰይጣናዊ ጥቅም ስለሚያገኝ ነው ግለ ወሲብን ለመተው ከባድ የሚሆንብን። ሁለተኛው በፊልም በምናያቸው በምናነባቸውና ዘልማድ በምናደርጋቸው ትዕይንቶች የሚመጣው ግለ ወሲብ የብዙ ሰው ልማድ ሆኗል። ይህ ክፉ ሰይጣናዊ ልማድ በአሁን ሰዓት ያልታወቀበት ግን ብዙ ወጣቶች የሚሰቃዩበት ወረርሽኝ ሆኗል። ወዳጆች፣ ከኃጢአት ሁሉ ክፉ ኃጢአት አንድ ድርጊት ልማድ ሲሆን ነው። ልማድ ከሆነ ንስሐ፣ ምክር፣ ትምህርት በቀላሉ ላያላቀቁት ይችላሉ። ልማድ ከሆነ ደግሞ ድፍረት ይሆንና የድፍረት ኃጢአት ሆኖ ስንተገብረው ምንም ላይመስለን ይችላል። እንደ ዳዊት የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ የዚያን ጊዜ ፍጹም እሆናለሁ፣ ከታላቅም ኃጢአት እነጻለሁ ብለን ልንጸልይ ይገባል። መዝሙር 19 ቁጥር 13 ግለ ወሲብን ከአፈጻጸሙ አንጻር በአራት ከፍለን እናያቸዋለን። አንደኛ የደናግል ግለ ወሲብ ነው። ከላይ እንዳየነው በውስጣችን ያለው ዓይነ ጥላና የዝሙት መንፈስ ሩካቤ ብንፈጽም ድንግልናዬን አጣለሁ ግን ደግሞ በፍትወት እሰቃያለሁ የሚሉትን ሰዎች የሚያጠቃ ነው። ወንዶችም ሆኑ ሴቶች ለድንግልናቸው እንጂ ለቅድስናቸው ካለመጠንቀቅ ይፈጽሙታል። ዓይነ ጥላና የዝሙት መንፈስ ይህንን ጠባይ ከልጅነታቸው ጊዜ ጀምሮ በማውረስ እስካሁን ሕይወታቸውን በማቃወስ የሚጫወትባቸዋሉ። የዚህ አንዱና ዋነኛው ችግር የተፈጥሮን ሩካቤ ሳያውቁ ግለ ወሲብን ማጣጣም ነገ በትዳር መሃል ባለው ሕገ ሩካቤ ጣዕም ይቸገራሉ። አጋንንቱም ይህንን አጋጣሚ በመጠቀም የተፈጥሮ ሩካቤ ጣዕምን ያጠፋባቸዋል። ሁለተኛ የወጣቶች ግለ ወሲብ ነው። ይህም ወጣቶች በወሲብ ፊልም፣ በመጠጥ፣ በሱስና በሌሎች ነገሮች በመገፋፋት አጋንን ተጨምሮበት የሚፈጽሙት ግለ ወሲብ ነው። ይህ አብዛኛውን ጊዜ ዓይነ ጥላ ሴቷን ከወንድ ወንዱን ከሴት አላስቀርብ እያለች የሚገረግርባቸው ወጣቶች የሚፈጽሙት ነው። ራሳቸውን ከተቃራኒ ጾታ ለማራቅ ደስታን ለማግኘት ዓይነ ጥላው በግለ ወሲብ እንዲጠቁና ራሳቸውን እንዲደብቁ ያደርጋቸዋል። እንዲሁም የፍትወት እሳት ድንገት ሲያቃጥላቸው ለማብረድ እርካታን ለማግኘት የሚያውቁትን ሰው በህሊና በማሰብ በምስል በመከሰት ይፈጽማሉ። ሶስተኛው የባለ ትዳሮች ግለ ወሲብ ነው። ባልና ሚስት በስራ ምክንያት ሲራራቁ፣ ሲጣሉ፣ ሲኳረፉ፣ ሲለያዩ የሚፈጽሙት ነው። ይህ ደግሞ የአጋንንቱ የጸብ ወይም የጥል ጊዜያቸውን ለማስረዘምና ሩካቤያቸውን ለማሰልቸት ይጠቀምበታል። አንዳንዴም ባለትዳሮች ከትዳራቸው ውጪ ያለን ሰው በህሊና በምናብ በማሰብ ይፈጽሙታል። ይህ ድርጊት ደግሞ ከእውነተኛው ዝሙት ልዩነት የለውም። አራተኛ ሰዎች ሰይጣንን ያስለመዱት ግን ሰይጣን መልሶ የሚጫወትባቸው ግለ ወሲብ ነው። ይህም ሰይጣንና የእኛ አባቶች የማያውቁት በዘመን አመጣሽ ቴክኖሎጂ የሚፈጸም ግለ ወሲብ ነው። አንደኛ በስካይፕ የሚፈጸም ግለ ወሲብ ነው። ከእውነተኛው ሩካቤ ብዙም የማይለይ ነው። እውነት የሚያስመስለው ሁለቱም እየተያዩ ስለሚፈጽሙ ደስታውና እርካታው የገሃዱን ሩካቤ ይመስላል። ሁለተኛ ሰይጣን የማያውቀው እኛ ግን ያስለመድነው በስልክና በቻት የሚደረግ ግለ ወሲብ ነው። ስለ እውነት እናውራ ከተባለ በስልክ በቻትና በስካይፕ የሚፈጸም ግለ ወሲብ እኛ ሰይጣንን ያስለመድነው እንጂ እሱ እኛን ያስለመደን አይደለም። በተለይ በስልክና በቻት ከምናውቃቸውና ከማናውቃቸው ሰዎች ጋር የሚፈጸም ስለሆነ
ራስን በእግዚአብሔር ፊት ማርከስና መናካል ሆነ በስተቀር በራሳችን የምናመጣው ጣጣ ነው። ተወዳጆች ሆይ አይነጥላና የዝሙት መንፈስ ውስጣችን ካለ ይህ ክፉ ድርጊት እንደ ኮሶ በመጣባት ለጸያፍ ህይወት ይዳርገናል። የዚህ ጸያፍ ድርጊት መጨረሻው ደናግሎች ድንግልናቸውን፣ ቅድስናቸውን፣ ንጽህናቸውን ያጎድፍባቸዋል። ወጣቶችና ባለትዳሮችን ደግሞ ከተፈጥሮ ሩካቤ በማስፈንገጥ የሞራል ውድቀት ውስጥ ይከታቸዋል። በግለ ወሲብ ምክንያት በተለይም በወንዶች ላይ ዘርን ያለ ቦታው ማፍሰስን ያስከትላል። ይህ ደግሞ ትልቅ ኃጢአት ነው፣ ለዛውም ኃጢአተ አውናን። ምናልባት ብዙዎች እርግዝናን ከመከላከል ጋር በማያያዝ የሚፈጽሙት ተግባር ነው። ነገር ግን ተግባረ አውናን በመሆኑ ያስቀጣል፣ የከበረውን የወንድን ዘር ያለ ቦታው ማፍሰስ ተገቢ ስላልሆነ። ዘርን ለግለ ወሲብ ማፍሰስ በወገባችን ያለን ልጅ በሜዳ ላይ እንደመጣል ነው። ሆን ተብሎ ዘርን ማፍሰስ ትልቅ ኃጢአት ነው። በግለ ወሲብ ጊዜ ዘርን ማፍሰስ የእርካታ ምልክት ቢሆንም በእኛ ደስታ ውስጥ ማለትም በሚፈሰው ዘር ውስጥ ያሉት ልጆች ናቸው። የሚያሳዝነው ወልደን ካሳደግናቸው ልጆች ይልቅ ዘርን ከማህፀን ውጪ በግለ ወሲብ በማፍሰሳችን የማናውቃቸውና የበተናቸው ልጆች ይበልጣሉ። የሰው ዘር በእግዚአብሔር ዘንድ ክቡር ነው። እግዚአብሔር ልጆችን በማህፀን ለመፍጠር የሚጠቀምበት አንዱ የሰው ዘር ነው። ይህ የእግዚአብሔር መለኮታዊ ጥበብ የሚገለጥበትን የሰውን ዘር ያለ ቦታው ማፍሰስ ተገቢ አይደለም። አባቶቻችን ይህን ድርጊት ኃጢአተ አውናን በማለት ይገልጹታል። የይሁዳ ልጅ ኤር የሚባል ልጅ ነበረው። እርሱም ትዕማር የምትባል ልጅ አግብቶ ይኖር ነበር። የይሁዳ ልጅ ኤር ግን በእግዚአብሔር ዘንድ እጅግ ክፉ ነበር። እግዚአብሔርም ኤርን ቀሰፈው፣ ሞተም። ይሁዳም የኤርን ወንድም ልጁ አውናንን ወደ ወንድምህ ሚስት ግባ፣ አግባትም፣ ለወንድምህም ዘር አቁምለት አለው። አውናንም እንደ ወንድሙ ኤር ክፉ ነበርና ለወንድሙ ዘር እንዳይተካለት ከትዕማር ጋር ሩካቤ ሥጋ ሲፈጽም ዘሩን ከማህፀኗ ውጪ በምድር ላይ ያፈሰው ነበር። በማህፀን ጽንስን የሚጠቀልለው እግዚአብሔር የአውናንን ተንኮልና ግፍ ተመለከተ። በአጸያፊ ድርጊቱ እግዚአብሔር አውናንን ቀሰፈው፣ እንደ ወንድሙ ኤር ሞተ። ዘፍጥረት 38 ቁጥር 6 እግዚአብሔር በሐዲስ ኪዳን ንስሐን ባይሰጠን ኖሮ ዘር ከማህፀን ውጪና በግለ ወሲብ እያፈሰስን ዘርን ያለ ቦታው ስናውለው ስንጥለው እንደ አውናን በተቀሰፍን ነበረ። ምሕረቱና ቸርነቱ ይዞን ይኸው ከነበደላችን አለን። በዓለማችን ላይ በሕይወት ካሉት የሰው ልጆች ይልቅ የመፈጠር ዕድል እያላቸው ግን ባልባሌ ቦታ በሚፈስ ዘር ልጆች የመሆናቸው ዕድል የተጨናገፉ ይበልጣሉ። ስለዚህ ስንት ጳጳሳት፣ አገር መሪዎች ለወገንና ለሀገር የሚጠቅሙ ሰዎች የሚሆኑትን ዘር ያለ ቦታው በማፍሰስ ምክንያት እያጠፋን ስለሆነ ከዚህ ድርጊት ልንታቀብ ይገባል። ለዚህም ነው እግዚአብሔር ያልቀሰፈውና የታገሰው ትውልድ ይሆን ነው። ምክንያቱም አውናን ተፈጥሯዊ ሩካቤን እየፈጸመ በተንኮሉ ዘሩን ከማፀን ውጭ ያፈሰሰ ስለነበር ነው እግዚአብሔር የቀሰፈውና የሞተው። እኛ ግን ተፈጥሯችን ባልሆነ ለባህሪያችን የማይስማማውን ግለ ወሲብን በእጃችን እየፈጸምን አለመቀሰፋችን እግዚአብሔር የንስሐ ዕድል እየሰጠንና ለንስሐ እያጨን መሆኑን ያስረዳናል። ኃጢአተኛው ከመንገዱ ተመልሶ በሕይወት ይኖር ዘንድ እንጂ ኃጢአተኛው እንዲሞት አልፈቅድም ያለው ለዚህ ነው። ሕዝቅኤል 33 ምዕራፍ 11 ስለሆነም ከዚህ ጸያፍና አጋንንታዊ ተግባር ለመላቀቅ ድርጊቱን የሚጸየፍ ህሊና፣ ለንስሐ የጀገነ ልቦና ያስፈልገናል። እንዲሁም ንስሐ፣ ጾም፣ ጸሎት፣ በተለይም ስግደት ያስፈልገናል። በተረፈ መምህራንንና አባቶች ካህናትን በማማከር እግዚአብሔርን በመማፀን ከዚህ ሰይጣናዊ ተግባር ለመላቀቅ መሞከር ሳይሆን መተግበር አለብን። በልጅነታችን የገባው አይነጥላና የዝሙት መንፈስ በግለ ወሲብ እንዳይጫወትብን ነጋችንን እንዳያበላሽብን ከወደደን በሞቱ ሕይወቱን ከሰጠን ከአምላካችን ከጌታችን ከኢየሱስ ክርስቶስ ጋር እንዳያቆራረጠን አጋንንቱን ልንነቃበት ይገባል። እስከ ዛሬ የተጫወተብን ይበቃል፣ ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።